ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች ተመልሰን መተናል ዛሬ ጧት ላይ በግምት ዛሬ ጧት 3 ሰዓት ተኩል አካባቢ በጅማ ዞን ኦሞ ቢኤም ወረዳ አንድ አነስተኛ አውሮፕላን የመከስከስ አደጋ እንደደረሰበት እየተዘገበ ይገኛል። ይህን እንግዲህ ያሰራጩ ያሉት የተለያዩ ታማኝ ምንጮች ናቸው። አደጋው የደረሰባት አውሮፕላን ንብረትነቷ የአቢሲኒያ ፍላይት ሰርቪስ የሆነ ሰስና የምትባል አነስ ያለች አውሮፕላን መሆኗን ተሰምቷል። በአሁኑ ሰዓት በሰው ላይ ስለደረሰ ምንም አይነት ጉዳት መረጃ ይወጣ አይደለም ያለው። ይህ አደጋ የደረሰው በጅማ ዞን ኦሞ ቢኤን ወረዳ ውስጥ መሆኑና ምስሉም ላይ እንደምትመለከቱት የአውሮፕላኗን ትንሽነት ሊያሳይ በሚችል ሁኔታ ነው ተከስክሶ ግን ያው ሰው ከቦት ይታያል። እና እንግዲህ ባለው መረጃ መሰረት የወጣ ምንም አይነት የሰው ላይ የደረሰ አደጋን የሚያሳይ ነገር ምንም የወጣ ነገር የለም። በርግጥ አቢሲኒያ ፍላይት ሰርቪስ እንግዲህ በኢትዮጵያ ለ20 አመት የሚጠጋ ጊዜያት አገልግሎት እየሰጠ ያለ ድርጅት ነው። ይህ ድርጅት በኤር ቻርተር ያ ማለት እንግዲህ በአንድ ግለሰቦችን ከባየር ላይ ከቦታ ቦታ ማመላለስ ኢትዮጵያ ውስጥ ከኢትዮጵያም ውጪ ሊሆን ይችላል እንደየ ሰዎቹ ፍላጎት በፓይለት ትሬኒንግ ፓይለቶችን ስልጠና ይሰጣል። እነዚህን ተነንሽ አውሮፕላኖችን ኦፕሬት ለማድረግ የሚያስችል ስልጠና ይሰጣል። እንደዚሁም ደግሞ ባየር ላይ አምቡላንስ የታመሙ ሰዎችን በማመላለስ ግልጋሎት እየሰጠ ላለፉት ወደ 20 የሚጠጋ አመታት የቆየ ድርጅት ነው። ድርጅቱ እጅግ በጣም ትልቅ ስም ያለው ድርጅት ነው። ኢትዮጵያ ውስጥ ከተፈጠሩ የከመጀመሪያዎቹ መካከል ያለ የግል አየር ላይ በረራ ማሰልጠኛ ድርጅቶች አንዱ ድርጅት ነው። በተለይ ደግሞ ከተለያዩ የአፍሪካ ሀገራትም ይሁን ከኤዥያ መጥተው እዚህ ሀገር በዚህ ስልጠና ላይ ተሳትፈው ብዙዎች የተመረቁ ግልጋሎት እየሰጡ ያሉ ካፒቴኖችን ያፈራ ድርጅት ነው። ድርጅቱ እንደውም በተለያዩ ጊዜያት ኢትዮጵያ ለሚመጡ ታዋቂ ግለሰቦች ግልጋሎት በመስጠት ይታወቃል። በቅርቡም በተለያዩ ጊዜያት ወደ ኢትዮጵያ የመጡ እንደነ ሆሊውድ ላይ ትልቅ አክተር ሞርጋን ፍሪማንን የሲኤንኤኑ የቢዝነስ ዜና አቅራቢ ሪቻርድ ኳስት እንዲሁም ከጥቂት ጊዜያት ከጥቂት አመታት በፊት እንደዚሁ የሆሊውድ ገናና አክተር ብራድ ፒትን ጨምሮ የተለያዩ ታዋቂ ግለሰቦች ኢትዮጵያ በሚመጡበት ጊዜ ከቦታ ቦታ በአየር በማድረስ በማመላለስ ትልቅ ስም ያለው ድርጅት ነው። እንግዲህ የሆነው ነገር በግልጽ ምን እንደሆነ አልታወቀም። በምን አይነት ችግር እንደወደቀ አውሮፕላኗ በምን አይነት ችግር እንደወደቀችና ምን እንደተፈጠረ የሞት ቁጥሩም አልታወቀም። ከአውሮፕላኗ አንጻር ሲታይ ማክሲመም እስከ 2-3 ሰው ልትይዝ የምትችል አውሮፕላን ተመስላለች ወድቃ የተገኘችው። እዚህ ጋር ምስሉ ላይ የምታያዋትን ምታክል ትመስላለች ከምስሉ አንጻር። እና ብዙ ሰው የጫነ አይመስልም በእኛ ግምት። ቢሆንም አንድም ይሁን ከዛ በላይ ሞት እጅግ ያሳዝናል። በተለይ ደግሞ ያ ሞት ለሚያገኛቸው ቤተሰቦች እጅግ መሪር ሀዘን እንደሆነ እናምናለን። በተደጋጋሚ የሆነ ያለው ነገር እያሳሰበ የመጣ ይመስለኛል። ኢትዮጵያ ውስጥ ማለት እንደዚህ በአውሮፕላን ደረጃ በበረራ ደረጃ የበረራ ላይ ችግሮችና መከስከሶች በተደጋጋሚ እየሰማን ያለንበት ጊዜ ነውና እነዚህ ነገሮች ሊፈጠሩ የቻሉት ብሎ እንደው ቁጭ ብሎ የሚያይ ነገሮችን የሚያስተውል አይነት ሁኔታ የሚያስፈልግ ይመስለናል።
በለበላሁን ያለንና እናደርሳችሁ ምን ችሎ ኢንፎርሜሽን ይሄ ነው። ከዚህ ውጭ ያሉ አዳዲስ ነገሮችን ደግሞ ስናገኝ በደንብ አጠናክረን ወደ እናንተ እንመለሳለን። በተረፈ እስክንገናኝ ሰላም ሁኑ። EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።